በሰሜኑ ጦርነት ጉዳት የደረሰባቸውን የኤሌክትሪክ መሰረተ ልማቶችን በመጠገን የተለያዩ ከተሞች ዳግም አገልግሎትን እንዲያገኙ እየተደረገ ነው ኢትዮጵያ ኤሌክትሪክ ሀይል ና የኢትዮጵያ ኤሌክትሪክ አገልግሎት በቅንጅት ባከናወኗቸው ስራዎችም በአጭር ጊዜ ውስጥ አገልግሎቱን መመለስ እየተቻለ ነው በሰሜን ኢትዮጵያ በተካሄደው ጦርነት አመት በላይ ከብሔራዊ የኃይል ቋት ጋር ተቋርጦ የቆየው የመቀሌ ከተማ ብሔራዊ የኃይል መቆጣጠሪያ ማዕከል ጋር መገናኘቱንም የኢትዮጵያ ኤሌክትሪክ ኃይል አስታውቋል ከዚህ ጉዳይ ጋር በተገናኘ ተጨማሪ ሀሳቦችን እንዲያጋሩን እንግዳ ጋብዘናል ኢትዮጵያ ኤሌክትሪክ ሀይል ኮሚኒኬሽን ዳይሬክተር የሆኑት አቶ ሞገስ መኮንን ናቸው እንግዳችን ጠና ይስጥልን አቶ ሞገስ አለን ቀደም ሲል እንግዲህ በትግራይ አካባቢ የተለያዩ ከተሞች ላይ ተቋርጦ የነበረው የኤሌክትሪክ አገልግሎት ዳግም ስለመጀመሩ ና በቀጣይም በተለያዩ ከተሞች ላይ ሊጀመር ስለመሆኑ ነበር መረጃ ያጋራ ነው ና እንደው በእናንተ ተቋም በኩል ምን አይነት እንቅስቃሴዎች ናቸው የተደረጉ ያሉት በተለያየ መንገድ እንደገለጽ ነው በኢትዮጵያ ኤሌክትሪክ ኃይል በኩል የከፍተኛ ኃይል ማስተላለፊያ መስመሮች ና ማከፋፊያ ጣቢያዎችን መልሶ የመጠገን ና ዝግጁ የማድረግ ስራዎች ሲሰሩ ነበር በተለይ ደግሞ አሁን በወልዲያ መስመር ያለው እስካ ላማጣ ድረስ ያለውን በተለይ አላማጣ ማከፋፊያ ጣቢያን ዝግጁ ማድረግ ለሰሜን ወሎ የተለያዩ አካባቢዎች ና ለዋግምራ ዞን ላሊበላ ሰቆጣ ቆቦ እነዚህ አካባቢዎችን ኤሌክትሪክ ማግኘት እንዲያስችሉ ያደረገ ስራ ነው የተሰራው ከዛ በኋላ ደግሞ ይሄን አካባቢ የተረጋጋ ኤሌክትሪክ ማግኘት የሚችልበት አማራጮች ከዚህ በፊትም ስለነበሩ ከባህርዳር ዳር አላማጣ የሚመጣ መስመርም ስለነበር እሱን የመጠገን ስራ ተጠናቋል በምራግ በኩል ደግሞ ከሁመራ ተነስቶ ወልቃይት ሽራሮ ሽሬ አክሱም ድረስ አሁን ደርሰናል በእነዚህ መስመሮች የተወሰኑ ቀሪ ስራዎች አሉ አሁንም በተለይ ወደ ተከዜ የሚሄደው መስመር ላይ አንድ ስምንት አካባቢዎች ላይ ከፍተኛ ጉዳት ያጋጠመበት ሁኔታ ስለተስተዋለ እነሱን የመጠገን ስራ እየተሰራ ነው ከግሪድ ጋር መገናኘትን በተመለከተ ከአመት በላይ ከግሪድ ተቋርጦ የነበረው የመቀሌና አካባቢው ከግሪድ ጋር እንዲገናኝ ተደርጓል ይሄ ማለት የኤሌክትሪክ አጠቃቀሙን ታሳቢ ተደርጎ ሀይል ሊጨመርበት የሚችል ምናልባትም አሁን ከመቀሌ ወደ ብሔራዊ ይል ቋርጥ የሚመጣ ሀይል ስለሌለ ነው እንጂ ከዛም ጭምር ማምጣት የሚያስችል ነው ማለት ነው ግንኙነቱ ከአመት በላይ ተቋርጦ ነበር ሲሰራ የነበረው ስራ በተለይ ትላንትና ከአላማጣ እስከ መሆኔ ድረስ የ41 ኪሎ ሜትር የከፍተኛ ሀይል ማስተላለፊያ መስመር ጥገና ከተጠናቀቀ በኋላ ሌሎች መስመሮች ደና በመሆናቸው ከመቀሌ ጋር ያለውን የማስተላለፊያ መስመር ወደ ግሬድ የማገናኘት ስራ ተጠናቋል ማለት ነው ሌሎች አካባቢዎች ላይም እንደዚሁ ይቀጥላሉ እስካሁን በተጨባጭ የተገኙ ውጤቶች ስ ምንድን እነዚህ አካባቢዎች በጦርነቱ ክፉኛ የተጎዱ ናቸው ና የመብራት መሰረተ ልማቶችም ከፍተኛ ውድመት ደርሶባቸዋል ስለዚህ የተወሰነ ርቀት ተጉዛችኋል እና በተጨባጭ የተገኙትስ ለውጦች ምንድን ናቸው እንግዲህ በተጨባጭ የተገኘውን ለውጥ ህብረተሰቡም የተለያዩ አካላትም በደንብ እንደሚረዱት ኤሌክትሪክ ሳያገኙ ከአመት በላይ የቆዩ አካባቢዎች አሁን ኤሌክትሪክ ማግኘት ጀምረዋል ይህን ስራ ለመስራት እንደ ተቋም ዘጠኝ ሪጅን አለን ከዘጠኙ ሪጅን ተሳትፎ ያልነበረው ትግራይ የነበረው የሰሜን ሪጅን ብቻ ነበር የሰሜን ሪጅን ደግሞ አሁን ባለው የአላማጣ መሆን ይመስመር እና ሌሎች የትግራይ አካባቢዎችን መልሶ የመጠገን ስራዎች ላይ ተሳትፎ ማድረግ ጀምሯል ሁሉም ሪጅኖች ላይ ያሉ ሰራተኞቻችን በመሳተፋቸው ኤሌክትሪክ ያልነበራቸው አካባቢዎች የተቋረጠባቸው አካባቢዎች ኤሌክትሪክ ማግኘት እንዲችሉ አድርገናል በዚህም ደግሞ ህብረተሰቡ ፍላጎቱም ከፍተኛ ስለነበር ለተቋማችን የጥገና ባለሙያዎች እገዛ ያደረገበት አብሮ ሲሰራ የታየበት የጸጥታ አካሉም ጭምር የተሳተፈበት ነበር ና በዋናነት ያከናወን ነው መስመሮቹን ዝግጁ ማድረግ ሀይል የሚያገኙበትን ሁኔታ መፍጠር ነው አካባቢዎቹ እኛ በደረስንባቸው አካባቢዎች ላይ ያሉት ምናልባት የወልቃይት ሁመራ እዛ አካባቢ ካልሆነ በስተቀር አብዛኛዎቹ አካባቢዎች ኤሌክትሪክ አግኝተዋል በቀጣይ እስከ ኤሌክትሪክ አገልግሎት ጋር በመቀናጀት በተለይ አሁን ላይ የኤሌክትሪክ አገልግሎት ባላገኙ አካባቢዎች ላይ ተደራሽ ከማድረግ አንጻር ምልትሰሩ አስባችኋል እኛ የምናስተዳድረው የከፍተኛ ኃይል ማስተላለፊያ መስመሮች ና ማከፋፈያ ጣቢያዎች ነው በተለይ ከ132 ኪሎ ቮልት ጀምሮ እስከ 500 ያሉትን ነው አገልግሎቱ ደግሞ ከ132 በታች ያሉት ከ66 ጀምሮ እስከ 15 ኪሎ ቮልት ድረስ ያሉትን ነው በእነዚህ መካከል የሁለቱ ተቋማት መናበብ የግድ አስፈላጊ ነው ምክንያቱም እኛ ስራዎችን ሰርተን አገልግሎቱ ዝግጁ ያደርግ እነዚህ አካባቢዎች ኤሌክትሪክ አያገኙም ወይም ደግሞ አገልግሎቱ አጠናቆ እኛ ከፍተኛ ሀይል ማስተላለፊያ መስመሮችን ጠግነን ዝግጁ ባናደርግ ህብረተሰቡ ኤሌክትሪክ ማግኘት አይችልም ና በሁለቱ በኩል በተሻለ መጠን በመናበብ ለመስራት እየተሞከረ ነው አንዳንድ ጊዜ የጉዳት መጠኑ በመካከለኛ ና አነስተኛ ቮልቴጅ መስመሮች ላይ ይሆናል አንዳንድ ጊዜ ደግሞ በከፍተኛ ቮልቴጆች ላይ ይሆናል በእኛ ማንዴት ውስጥ ባሉት ማለት ነው የዚህን ጊዜ አንዱ አካባቢ ላይ እኛ ቀድመን ጨርሰን እነሱን የምንጠብቅበት ወይ ደግሞ እነሱ ጨርሰው እኛን የሚጠብቁበት ሁኔታ ካልሆነ በስተቀር በመናበብ እየሰራን አካባቢዎቹ ኤሌክትሪክ ማግኘት እንዲችሉ እያደረግን ነው መልካም የኢትዮጵያ ኤሌክትሪክ ሀይል ኮሚኒኬሽን ዳይሬክተር አቶ መጎስ መኮንን ሰጥን ማብራሪያ እናመሰግናለን